قاعدين نقول From London on 558 AM, 24 hours a day. This is Spectrum International. جبنا لاند قماي ساعات كاتنا بوهالا اون بولفا سان ميشيل او بولفا سان مونبارناس هيدو انن ين تللك ارتستوتش سي قدادد نو ميولو بثيري انجي سراو يسرم نا ينجلز اگر ديسيبلين دي هون سراو سلنبراو اشتغاري كوزي مسلنبرا بتنهرت لاي لماتنات صتتاوم ينجلز دمو كوايت نسوا هون داون نويز يالنبرم فاسيليتي بزو سلهونا بونتو بتعام نو ابريشيت ياركوت كزي بلاي دغمو باغراچين بيجيزيو بدرسو مكرا سقاي چيغ هي هولو لمچالنا تاغشي لماسالف بزو ردانج بيي نو مامنو مكناتوم قمتل ينبره هيوت على نبرنيم سي معناتنا جانواري 2003 ياستاوسون دونا የኢትዮጵያ ማህበረሰብ በዩናይትድ ኪንግደም ባዘጋጀው ልዩ በዓል ላይ በክብር እንግድነት ተገኝተው ነበር። በዚህ ቦታ ላይ ከፍተኛ ምግግር አድርገው ነበር። የኢትዮጵያውን አቀባበል ያቀረቡት ስራ በተመልካች ዘንድ እንዴት ነበር? ይህንን ዝግጅትስ እንዴት ያዩታል? አይ እኔ መቼም አንድ ነገር ከመቀበሌ በፊት ብዙ አጥንቼ ነው። ሁለተኛ ነገር ደግሞ አሁን ለምሳሌ በአመት ውስጥ እግዚአብሔር ይመስገን ኢትዮጵያ አምላክም ረድቶኝ ቢያንስ ቢያንስ በአመት ውስጥ 3 4 ኢንቪቴሽን ከብዙ ልዩ ልዩ ሀገር ኤግዚቢት እንዳደርግ ይጠይቁኛል። እኔም ራሴ ሄጄ ንግግር እንዳደርግ እና እዚህ ለንደን መጥቼ ወይዘር ኢታሊያን እንደዚህ እንደዚህ ያለ ሐሳብ አለን ለኢትዮጵያ ኮሚኒቲ እና እንደው በእውነቱ ጥቂት ስራዎችን አሳይተህ እዛ ከኮሚኒቲው ጋር ተገናኝተህ ስለስም ስለዝና ያውቃሉ ግን በቅርብ አግኝተው ስለማያውቁ ምን አለ ብላስተለኝ በትልቅ ጸጋ ነው የተቀበልኩት። በዛ አመት ውስጥ ሁለት ግብዣ የተቀበልኩት ስለነበረ ላንደኛው አፍርሼ ይሄንን ፕራዮሪቲ ሰጥቼ መጣው። ግን እንደጠበቅኩት አልነበረ። ምን እንደ ጥቂት ሰው ተሰባስበው አንድ አዳራሽ ውስጥ ነበር የመሰለኝ። ሳይ ጊዜ አዳራሹ ሙሉ ነው። አዳራሹ ደግሞ ሌላ አይነት ነው። ለስራዎች ያመቸ ነው። ኦርጋናይዜሽኑ ሌላው በጣም ኢምፕሬስ አደረገኝ። ከዛ በኋላ ደግሞ ያው አሁን እንዳልከው እድሉ ተሰጠኝና እዚህ ሀገር ላሉ ኢትዮጵያውያኖች ሁሉም ጭንቅላታቸው አንድ ሰው ላይ እንዳለ አድርጌ እኔን ካንጀቴ ከልቤ እንግሊዝ ሀገርን በቀላሉ እንዳትወስዱት ብዙም ያሳስት ነገር አለ። እንግሊዞች በጣም ረቂቆች ናቸው። ዞሮ ዞሮ ግን ትግስት ካላችሁ የኢትዮጵያ አይነት ጨዋነት ነው ያላችሁ። ግን እዛ ለመድረስ ብዙ ትግስት ያስፈልጋል ብዬ ይሄንንም ትንሽ ሰፋርጌ በኔ እንግሊዝ ሀገር ላይ ምን እንደደረሰብኝና አሁን ለምን እንደጠቀመኝ ለማካፈል የቻልኩበት እና በበኩሌ በእውነት ትልቅ ሳቲስፋክሽን ያገኘሁበት ነው። ያገሬን ሰዎች አገራቸው እየናፈቃቸው እንደኔ ድሉ ጥሩ ስራ ነበር ነው የሚሉት። የቀረበው ዝግጅት በጣም ደስ የሚያሰኝ ነበር። የተከበሩ ሎሬት አፎር ተክሌ